ዝም እንዲቆም ሲል ጠይቋል። አሉላ ከበደ በሪፖርቱ የቀረበውን ሐሳብ ጨምቆ እንደሚከተለው ያቀርባል። Human Rights Watch ናይሮቢ በሚገኘው የድርጅቱ አፍሪካ ቀንድ ቅርንጫፍ ቤት አማካኝነት ይፋ ባደረገው በዚህ ሪፖርት በሰሜን ኢትዮጵያ በትግራይ ክልል ለ8 ወራት ያህል የተካሄደውን ውጊያ ተከትሎ ሰኔ 21 2013 ዓ.ም ምረት የመንግስት ኃይሎች አካባቢውን ለቀው ሲወጡ የትግራይ ኃይሎች በመትኩ መቀሌ መልሰው መቆጣጣራቸውን በመግለጽ እንደረደራል። ከዚያም የትግራይ ኃይሎች ፈጥነው ወደ አጎራባች አፋርና አማራ ክልሎች በመግፋት መጠነ ሰፊ መፈናቀል አስከተለ ይላል። ከዚያ ጊዜ አንስቶም አዲስ አበባ ላይ በትግራይ ተወላጆች ላይ በመንግስት የጸጥታ ኃይሎች የሚፈጸሙ ብርቱ የሰብአዊ መብት ጥሰቶች ተባብሰው ቀጥለዋል ሲል ይከሳል። የኢትዮጵያ የጸጥታ ኃይሎች ባለፉት ጥቂት ሳምንታት ውስጥ አዲስ አበባ ላይ የትግራይ ተወላጆችን በዘፈቀደ አስረዋል፣ የገቡበት እንዳይታወቅ አድርገዋል ያሉትን የድርጅቱን የአፍሪካ ፕሮግራም ዳይሬክተር ላቲሻ ባደረን ጠቅሶ Human Rights Watch በዛሬው ዘገባው መንግስት በትግራይ ተወላጆች ላይ ተገቢ ያልሆነ ጥርጣሬ ያጠላውንና ማንነታቸው ተለይተው ኢላማ የሚደረጉበትን አሰራር በአስቸኳይ ማቆም በስር ላይ የሚገኙት በሙሉም ያሉበትን ማሳወቅና እንዲሁም የርምጃው ሰለባ የሆኑ ግለሰቦች መብት እንዲከበር ማድረግ አለበት ማለታቸውን ዘግቧል። ባለፈው የሐምሌ ወርና በያዝነው የነሐሴ ወር ቀደም ሲል ታስረው ከተለቀቁና አሁንም እስር ላይ የሚገኙ ሌሎችን ጨምሮ ከ8 የትግራይ ተወላጆች ጋር በስልክ ቃለ ምልልስ ማድረጉን Human Rights Watch በሪፖርቱ ዘግቧል። 4 የንግድ ድርጅት ባለቤት የሆኑ የትግራይ ተወላጆችን 25 የታሳሪዎቹ ዘመዶች ምስክሮችና ጠበቆቻቸውን ማነጋገሩንም ገልጧል። ጉዳዩን የሚመለከቱ የፍርድ ቤትና የፖሊስ ሰነዶችንና ፎቶግራፎችንም ምርምር ያለው Human Rights Watch ዘገባ ባለፈው ነሐሴ 5 2013 ዓ.ም ድርጊቱ የደረሰበትን ምርመራ የሚገልጽና ተጨማሪ መረጃዎችንም የሚጠይቅ የኢሜይል መልእክት ለጠቅላይ አቃቤ ጌዲዮን ጢሞቴዎስ መላኩን ነገር ግን እስካሁን ምላሽ አለማግኘቱን አመልክቷል። በሐምሌ ወር አጋማሽ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው ከ300 በላይ የትግራይ ተወላጆች የኢትዮጵያ ፓርላማ ባለፈው የግንቦት ወር በአሸባሪነት ለፈረጀው ለትግራይ የቀድሞ ገዢ ፓርቲ ህዝባዊ ወያኔ ሓርነት ትግራይ ህወሓት ድጋፍ አድርገዋል በሚል ተጠርጥረው ምርመራ እየተደረገባቸው ነው ሲሉ ለመገናኛ ብዙሃን መግለጻቸውን ያስታወሰው የሂዩማን ራይትስ ዋች ሪፖርት ጠቅላይ አቃቤ ህጉ በበኩላቸው ለመገናኛ ብዙሃን በሰጡት አስተያየት ተራ ዜጎች ለጉዳት እንደማይጋለጡ ቢናገሩም Human Rights Watch በምርመራው እንዳረጋገጠው ግን አብዛኞቹ ታሳሪዎች ለእስር የተዳረጉት በማንነታቸው ላይ በተነጣጠረ እርምጃ ነው ሲል ወቅሷል። የጸጥታ ኃይሎች በመንገድ በካፌዎችና እንዲሁም በሌሎች የህዝብ መሰብሰቢያ ቦታዎች እንደሚያስቆሟቸው፣ መኖሪያ ቤቶቻቸውና የሥራ ቦታቸው ያለ ፍርድ ቤት ማዘዣ እንደሚፈተሽ ምስክሮች ነግረውኛል ሲል የጸጥታ ኃይሎች ግለሰቦችን ይዘው ወደ ፖሊስ ጣቢያ ወይም ወደ ሌሎች ማቆያ ቦታዎች ከመወሰዳቸው አስቀድሞ የመታወቂያ ካርድ በመጠየቅ የሰዎችን ማንነት እንደሚያረጋግጡ አመልክቷል። Human Rights Watch በርካታ ዝርዝሮችን ባካተተበት በዚህ ዘገባው አሎ ሚዲያና ኢትዮ ፎረም የተባሉ የዩቲዩብ ሚዲያ ፎረሞችን ሰራተኞች፣ ማህበራዊ አንቂዎችንና አንድ የእርዳታ ድርጅት ሰራተኛ እስር እንዲሁም የተላለቀና የትናንሽ ንግድ ቤቶች መዘጋትን ጨምሮ ተፈጽመዋል ያላቸውን የመብት ጥሰቶች ታሳሪዎቹን ራሳቸውን እስር ላይ ከመገኙበት በድብቅ ስልክ ማነጋገሩን እንዲሁም የታሳሪዎቹን ዘመዶች በማነጋገር በሪፖርቱ ያካተተው መረጃ ማጠናቀሩንና ማከዱን ገልጧል። ይህ በእንዲህ እንዳለ በትግራይ ክልል ከጊዜያዊ አስተዳደሩ ጋር ሰርታቸዋል በሚል በህወሓት ኃይሎች ተገድለዋል የሚባሉትን የትግራይ ተወላጆች አስመልክቶ ግን ሪፖርቱ ያለው የለም። አድማጮች በሪፖርቱ ላይ ተጨማሪ ማብራሪያ ለማግኘት የድርጅቱን የአፍሪካ ፕሮግራም ኃላፊዎችና የሪፖርቱን አጠናቃሪዎች በስልክ ለማግኘት ያደረግነው ጥረት አልተሳካም። በሪፖርቱ የቀረበውን ክስ አስመልክቶ በኢትዮጵያ መንግስት በኩል የሚሰጠውን ምላሽ እንዳገኘን የምናቀርበውናችንም ከወዲሁ ለመግለጽ እንወዳለን። ወደ ተከታዩ ሰከባን ሰዳችሁ። በአዲስ አበባ ከተማ በተከሰተው የጎርፍ አደጋ እስካሁን የ8 ሰዎች ህይወት ማለፉን የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በትላንትናው ዕለት በአዲስ አበባ ከተማ በረዶ ቀላቅሎ የጣለው ዝናብ በከተማዋ የተለያዩ አካባቢዎች በሰው ህይወትና በንብረት ላይ ጉዳት ማድረሱን የአዲስ አበባ ከተማ የእሳት አደጋ ስራ አመራር ኮሚሽን ጨምሮ ገልጿል። ይህ ዜና እስከተጠናቀረበት ጊዜ ድረስም በንፋስ ስልክ ላፍቶ ክፍለ ከተማ መካኒሳ አካባቢ የመካነ ኢየሱስ ሴሚናር ግቢ ውስጥ ነዋሪዎች ውስጥ የ8 ሰዎች ህይወት ማለፉን ኮሚሽኑ
ጨምሮ ገልጿል። የመካነ ኢየሱስ ቤተክርስቲያን ፕሬዝዳንት ቄስ ዮናስ ይገዙ በ18 አባወራ ላይ አደጋ መድረሱን ተናግረዋል። ፀሐይ ዳምጠው ዝርዝሩን ታስደምጣናለች። ነሐሴ 11 2013 ዓ.ም ተመረጥ በአዲስ አበባ ከተማ በተለያዩ አካባቢዎች በጣለው ከባድ ዝናብ ነዋሪዎች ላይ ጉዳት ደርሷል። በተለይም በተለምዶ ጦራይሎችና 18 ተብሎ በሚታወቁ አካባቢዎች ላይ የጣለው ከባድ ዝናብ ንብረት ላይ ጉዳት አድርሷል። ያቃቂ ወንዝ ማውረጃ አካባቢ የሚገኘው የመካነ ኢየሱስ ሰምናር ግቢ ውስጥ ጎርፍ የግቢውን ነዋሪዎች ህይወት ያደጋው ሰለባ አድርጓል። ዘማሪ ከባፍዶ ለ12 አመታት በግቢው ውስጥ ከኖሮች መካከለ ነው። ይህ አይነት አደጋ ከ10 አመት በፊት ነው ያጋጠመው ሲል ገልጿል። ትላንትና ተከሰተው በጣም አስጊ ነው፣ በጣም አንጋጭ ነው። እኛ ሰምተን አይተን አናውቅም። የሆነ ግድብ እንደተለቀቀ ነገር ነው። ትላንትናኛ 10 ሰዓት አካባቢ ይሮስት ይያለ ጧት ይስማል ሲንወጣ ፈረጆች እየጮራቸው እነሱን ለለናግስ ወጣን። እነሱ ያያለ ሌላ ውሃ ደግሞ ጨምሮ በኃይል መጣ። በስፒድ በኃይል እሱን አይተን ሮጥን ወደ ቤታችን። ወደ ቤታችን ሲንሮጥ ልጆቻችንን በአንድ በአንድ ያወጣን፣ ሄሎቹንም ያወጣን። እስከ 4 ሰዓት ተኩል ነው የቆየን። በዛን ጊዜ 3 ሬሳ ሄሳ ነው የወጣ። ሰዓት አካባቢ ደግሞ 3 ሬሳ ሄሳ አገኘን። ከግቢ ውጪ ነው አቃቂ ይባላል ባልፋለ በታች አኩላለ አቃቂ ይባላል። እሱ የዛሬ 10 አመት በፊት ገብቶ ነበር። ከዛ በካናል አቀጠቁትና ሰሩ። ቆሞ በቃ ግንቢ አግንብተው አስቀሩት። ቆሞ ነበር። ከሰረመት ወዲህ ምንም ነገር የለም። አይሩ መጣና እሱ ነው የገባ ማለት ነው አቃቂ። በሰምናሩ ግቢ ውስጥ በጎርፍ አደጋ ምክንያት እስካሁን ህይወታቸው አልፎ አስከሬናቸው በእሳትና አደጋ ስጋት ስራ አመራር ኮሚሽን ሰራተኞችና በአካባቢው ነዋሪዎች በተደረገ ፍለጋ የተገኙ 8 ብቻ ናቸው። የአዲስ አበባ ከተማ የእሳትና አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ሰለሞን ፍሳሐ ለአሜሪካ ድምጽ እንደገለጹት በአዲስ አበባ ከተማ ትናንትና በተከሰተው ጎርፍ ከባድ ጉዳት ደርሷል። በርካታ የከተማችን አካባቢዎች ነው አደጋዎቹ እየደረሱ። ይሄኛው አሁን ያለንበት ቦታ የጀርመን መካነ ኢየሱስ ትምህርት ያለው ከሌሎቹ ትንሽ ጠንከር ያለ ስለሆነ ነው ሁኔታዎች በስፋት የተነገረ ያለው እንጂ ሌሎች አካባቢዎች ላይም በንብረት ላይ የደረሱ ጉዳቶች አሉ ማለት ነው። እንግዲህ የመነሻው ጎርፉ ነው። ግን ጎርፉ ለምንድን ነው መከላከል ያልቻል ነው የሚለው ነው በዋነኝነት መታየት ያለበት። በየአካባቢው በጣም በርካታ ለአደጋ ምንሴ ምክንያት የሚሆኑ ሁኔታዎችን ቀድመን ባለመስራት የመጣ ችግር ነው ብለን ነው የምንወስደው። እዚህ ጋር ለምሳሌ ግቢው ላይ ውሃው ከዋናው ወንዝ ገንፍሎ ሞልቶ ወደ ግቢው ሲፈስ እነሱ ደግሞ ሌላ ወንዝ መከላከያ ብለው እየሰሩት ግድባል። ውሃው በሌላ በኩል መጥቶ ያ ግንብን ያገደው ሞላ ማጥረቀለቀው ቤቶቹን ጭምር ያገና ቤቶች የነበሩ ህጻናት ጭምር ህይወታቸው እንዲያት ሆነው በዛ ምክንያት ያ ግንብ ባይኖር ወይ ውሃ ይወርድ ነበር ማለት። ወንዙ ላይ አፈር በጋ ላይ አፈር ይደፋል፣ ቆሻሻ እየመጣ ይደፋል። በወቅቱ ኢምፓክቱ ብዙ ላይሆን ይችላል። ክረምት ላይ ግን ወንዙ በጣም ከፍተኛ ፍሳሽ ያለበት ሆና መሸከም ከሚችለው በላይ ውሃ ሲመጣ አፈሩ ስለሚያጠበው መውረድ አይችልም። ለዚህ ያለው አማራጭ ወደ አካባቢ ወዳሉ ይገለበታል። በወንዝ ደረጃ 30 ሜትር ምንም ነገር መገንባት የለበትም ይላል ህግ። አሁን እያየን ያለ ነው 5-10 ሜትር ድረስ ቤቶች ይገነባሉ። ስለዚህ ወንዝ በሙላ ቁጥር እነዛን ያጠቃል። ስለዚህ ጎርፍ አደጋ ደረሰ የሚል ሁሉም አካላት እንዳይገነባ መከታተል ያለበት አካል መከታተል አለበት። የወንዝ ደረጃዎችን መቆጣጠር ያለና በባለቤትነት መያዝ ያለበት አካል መያዝ አለበት። ማህበረሰቡ አፈር ማስደፋት ማቆም አለበት። የሚደፋን አካል መጠየቅ አለበት። በእያንዳንዱ ቦታዎች ላይ መንግስት ፖሊስ ሊያቆም አይችልም። ቄስ ዮናስ ይገዙ የኢትዮጵያ መካነ ኢየሱስ ቤተክርስቲያን ፕሬዝዳንት የአካባቢው ህብረተሰብ ላሳየው ሰብአዊነት አመስግነው በስምናር ግቢ ውስጥ የተከሰተውን ችግር አብራርቷል። ረክኒ ኩኒ ኡፉ ደንዳ ከንጀዳሙ ያዶምነ ቡልቺሰ መጋላት ወጅኒኒ ዱዱበታቱ ረክ። ይህ ችግር ሊመጣ ይችላል ብለን አስቀድመን ከአዲስ አበባ ከተማ አስተዳደር ጋር እየተነጋገርን ነበር። በግቢው አጠገብ ትልቅ ወንዝ ነው የሚወርደው። ከላይ የሚመጣው የአቃቂ ወንዝ ተብሎ የሚታወቅ ነው። ከቡራዩ፣ ከመርካቶ፣ ከሜክሲኮ፣ ከአስኮና ከሌሎች አካባቢዎችም የሚመጣው ፍሳሽ ሁሉም በዚህ ወንዝ ነው የሚያልፈው። እናም የታችኛው የወንዙ መተላለፊያ ድልድይ ቦይ ጠባብ በመሆኑ ውሃ በኃይል ከመጣ አይወርድም፣ ሰብሮ ነው ወደ ጎን የሚፈሰው። ይህ ችግር እንዳይከሰት ከከተማ መስተዳድሩ ጋር እየተነጋገርን ዛሬ ነገ እየተባለ ነው ይህ ችግር ያጋጠመው። በግቢው ጎርፍ አልፎ አልፎ ይከሰታል፣ ነገር ግን እንደ ትናንትናው ቤት ሸፍኖ አያውቅም። በ18 አባወራ ላይ አደጋ ድርሷል። የ8 ሰዎች ህይወትም አልፏል። ሌሎች ወደ ሆስፒታል ተወስደዋል። አሳዛኝና በጣም አስደንጋጭ ክስተት ነበር።
በከተማው በተለያዩ አካባቢዎች በደረሰው አደጋ የወደመው ንብረት ተመን ለጊዜው አልታወቀም። እስካሁን የከተማው የእሳትና አደጋ ስጋት ስራ አመራር ኮሚሽን በጎርፍ ምክንያት የጠፉ ሰዎችን እየፈለገ ይገኛል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ በበኩላቸው በደረሰው አደጋ ህይወታቸውን ላጡ ወገኖች ማዘናቸውን ገልጸው በህይወት የተረፉ ሰዎችን መልሶ ለማቋቋም የከተማ አስተዳደሩ አስፈላጊውን እገዛ ያደርጋል ብለዋል። ለአሜሪካ ድምጽ ፀሐይ ዳምጠው ከአዲስ አበባ።